ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንደምን አላችሁ? ጠቅላይ ሚኒስትር አብይ አህመድ የቱሪዝም ኢትዮጵያ ዋና ስራ አስኪያጅ ሌንሳ መኮንንን ከስልጣናቸው አስነስተዋቸዋል። ወይዘሮ ሌንሳን ለማታቋቸው በቅርብ ጊዜ ከአስራት ሚዲያ ጋር በነበራቸው የጥያቄና መልስ መርሃ ግብር ላይ በአስተላለፉት እጅግ አስገራሚ መልስ ያለ መስጠት ብዙዎቻችሁ ታስታውሳላችሁ ብለን እንገምታለን። ይዘቱ እንደውም ኮሜዲ እስኪመስል ድረስ ለአምስት ተከታታይ ጥያቄዎች ምንም አይነት መልስ ባለመስጠት ግር የሚያሰኝ ቪዲዮ ወጥቶ ብዙዎች መነጋገሪያ ሆነውበት ነበረ። ለ40 አመታት ያህል የውጭ ሀገር የቱሪዝም ማስተዋወቅ ዘርፎችና የሀገር ውስጥ ዴስቲኔሽን ወይም ደግሞ መዳረሻዎች የተባሉ ፕሮጀክቶች በሀገር ውስጥ ተጀምረው ነበር። እነርሱ በእርሶ ውሳኔ ብቻ ነው የቆሙት ይባላልና በዚህ ጉዳይ ላይ ማብራሪያ ቢሰጡ። ይሄ እንዳልኩ የማጥራት ሂደት ላይ ያለ ስለሆነ እኔም ከተጣራና መረጃዎች ጠረጴዛ ላይ ከመጡ በኋላ ኮመንት ላደርግበት። ሰራተኞች በብዛት እየለቀቁና እየተባረሩ ያለበት ሁኔታ ነው ያለው። ምክትል ዳይሬክተሩ ሁለቱም የህዝብ ግንኙነት ኃላፊ እንዲሁም ደግሞ የሰው ሀብት ዳይሬክተሩ ሳይቀር በዚህ አመት ከተሾሙት በመንግስት አመራሮችም ተሾሙ ናቸው። መንግስት አውቋቸው የመጡ ናቸውና ራሳቸው የለቀቁበት ጉዳይ አለና በዚህ ጉዳይ ላይ ማብራሪያ ቢሰጡ። ይህም የማጣራት ሂደት ላይ ያለ ጉዳይ ስለሆነ በደንብ እሱ ላይ ተጣርቶ ሲመጣ ኮመንት ላደርግላችሁ። ከግምገማ ጋር በተያያዘ እኔ ሙስሊም ስለሆንኩ ለምን ትገመግሙኛላችሁ የሚል ጥያቄ ቢሮ ድረስ አስመጥተው ሰራተኞቹን ጥያቄ አቅርበው ነበር። እርሱም በቅርቡ ስራ የለቀቀበት ምክንያት አለና በዚህ ጉዳይ ላይም ተጨማሪ ማብራሪያ ቢሰጡ። ይህም የማጣራት ሂደት ላይ ስለሆነ በተጣራው መረጃ ላይ ብንነጋገር ይሻላል። የዛን ጊዜ ኮመንት ላድርግላችሁ። ፓርላማም የገመገመው አለ። እቅድ አለማቅረብ አንደኛው ነው። የቀረበው እቅድም እስካሁን ድረስ እንዳላቀረባችሁ መረጃ አለና በዋና ዳይሬክተሯ በኩል ብቻ የተወሰነና ያንም ደግሞ እቅድ እስካሁን ተግባራዊ ያልሆነበት መረጃ አለ። በዚህ ጉዳይ ላይም ማብራሪያ ቢሰጡ። ይህም የማጣራት ሂደት ላይ ስለሆነ እሱንም እንደዚሁ አድርገን የዛን ጊዜ ኮመንት ላድርግበት መረጃዎች ላይ ተመስርተን። የቢሮ መኪናዎች እያሉ አላግባብ ወጪዎች እርስዎ ያወጣሉ፣ እንዲሁም ደግሞ የተለያዩ ወጪዎች ያለ ሰው ሀብት ፍቃድ ያለ ሂሳብ ምናምን እርስዎ እያንቀሳቀሱ ያለበት ሁኔታ አለ የሚል አለ። በዚህ ጉዳይ ላይም ተጨማሪ ማብራሪያ ቢሰጡ። ይህም የማጣራት ሂደት ላይ ያለ ነው። አሁን የምንላቸው ነገሮች እንዳለ መረጃ ላይ መሰረት ያደረገ ዶክመንት ይወጣባቸዋል ብለን ኤክስፔክት ስለምናደርግ የማጣራት ሂደት እየተካሄደባቸው ስለሆነ ማለት ነው። በዚህ መሰረት ጠቅላይ ሚኒስትሩ ወይዘሮ ሌንሳን ለምን እንዳነሷቸው ምንም አይነት ነገር ግልጽ ባይሆንም ወይዘሮ ሌንሳ በአቶ ስለሺ ግርማ መተካታቸውንም ገልጿል። አቶ ስለሺ በአዲስ አበባ ከንቲባ ቢሮ የቺፍ ኦፍ ስታፍ ሆኖ ሲያገለግሉ እንደነበረና ለባህልና ቱሪዝም ሚኒስትርም አማካሪ ሆነው ሲያገለግሉ እንደነበር ተነግሯል። የአዲስ አበባ የቱሪዝም ቢሮ ምክትል አስተዳደርም ሆነው አገልግሏል። አቶ ስለሺ በቱሪዝም ማኔጅመንት ከጎንደር ዩኒቨርሲቲ የተመረቁ ሲሆን የሁለተኛ ዲግሪያቸውን ደግሞ መቀሌ ዩኒቨርሲቲ አጠናቀዋል። በሌላ ዜና በአንድ ቀን በ12 ሰዓት ውስጥ ኢትዮጵያ 353,633,660 ችግኞችን መትከሏ የዓለም አቀፍ መገናኛ ብዙሃን መነጋገሪያ ሆኗል። የዓለም ክብረ ወሰን እንደሆነ የተነገረለት የሰኞ ሐምሌ 22 ቀን 2011 ዓ.ም የአረንጓዴ አሻራ ቀን መርሃ ግብር በመላ አገሪቱ የዜጎች ከፍተኛ ተሳትፎ ተደርጎበታል። ከመንግስት ከፍተኛ ባለስልጣናት ጀምሮ አርሶ አደሮች፣ ሰራተኞች፣ የቤት እመቤቶች፣ የቤተ እምነት መሪዎች፣ አረጋውያን፣ ሙሽሮች፣ ነፍሰ ጡሮች፣ አራሶች፣ አካል ጉዳተኞች ወዘተ የተሳተፉበት የችግኝ ተከላ መርሃ ግብር እቅድ 200 ሚሊዮን ችግኞች ለመትከል የነበረ ቢሆንም ብሔራዊ አስተባባሪ ኮሚቴው በሰጠው ጋዜጣዊ መግለጫ ከ353.6 ሚሊዮን በላይ መሆኑን አስታውቋል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት የአገሪቱን ደንና የአየር ንብረት ይዞታ እንዲያድግም ለማድረግ የተካሄደው የችግኝ ተከላ መርሃ ግብር በመላው ዓለም የብዙዎችን ቀልብ ስቧል። በጊነስ የዓለም ክብረ ወሰን መዝገብ እውቅና ማግኘቱ ገና ግልጽ ባይሆንም በኢኖቬሽን እና ቴክኖሎጂ ሚኒስቴር በተዘጋጀው ሶፍትዌር አማካኝነት ችግኞቹ መቆጠራቸውም ተገልጿል። ጊነስ ወርልድ ሬከርድ የዛፉ ተከላ ሪከርድን እንዲመዘግብ ተጋብዞ ነበር
ግን ለፕሮግራሙ አልደረሱም ያሉት የገብረና ሚኒስትሩ አቶ ዑመር ሁሴን ለኢትዮ ኒውስ ፍላሹ ጋዜጠኛ ኤልያስ ተናግረዋል። ሚኒስትሩ አክለው ሰኞ የተተከለውን 353 ሚሊዮን ችግኝ ጊነስ መዝግቧል ወይ ብሎ ጋዜጠኛው ለጠየቃቸው ጥያቄ መልስ ሲሰጡ አሜሪካ ባለው ኤምባሲ በኩል ጥሪ ደርሷቸው ነበር። አምባሳደር ፍጹም አረጋ ጉዳዩን ይዞት እንደነበር አቃለው ነገር ግን ለፕሮግራሙ አልደረሱ ኮሙኒኬሽኑ ትንሽ ዘግየት ብሎ ነበር መሰለኝ። ተከላውና የቆጠራ ሂደቱ መንግስታዊ ያልሆኑ ድርጅቶችና የውጭ ዜጎችን እንዲያዩት ክፍት ሆኖ ነበር ነገር ግን የኛ ሐሳብ ከዛ የዘለለ ነው አሁን ይሄን ያህል ስራ ከሰራን መድገምም እንደምንችል እናውቃለን ሲሉ የግብርና ሚኒስትሩ አቶ ዑመር ተናግረዋል። እርግጥ ዋናው ዛፉ መተከሉ ነው ግን በዛው ሪከርዱንም እንድንይዝ ቀደም ብሎ ቢሰራ ጥሩ ነበር ለወደፊትም ተመህርት ይሆነን እላለሁ ብሎ ጋዜጠኛ ኤልያስ የራሱን ሐሳብ አክሎበታል። በርግጥ ለወራት የተሰራበት ይህ የችግኝ ተከላ ጉዳይ ጠቅላይ ሚኒስትሩ ሲዘጋጁበት የቆዩት ከመሆኑ አንጻር በሪከርድነት ቢመዘገብ ኖሮ የተሻለ ይሆን ነበር ብለን እናስባለን። አሁን እኛ ሰበርን በነለም ነገሩ በወርልድ ሪከርድ ጊነስ ወርልድ ሪከርድ ላይ ስካል ተመዘገበ ድረስ የምንም የተሰበረ የሚሰበር ምንም አይነት ሪከርድ የለም ማለት ነው። ለጊዜው እንግዲህ ደግመን እስክንሰራው ድረስ ሪከርዱ አሁንም በህንድ ተይዞ እንደሚቆይ ነው እንግዲህ ከወጡት መረጃ ልናቅም እንችለው ማለት ነው። እንግዲህ ሙሉ አይነት ዝግጅት ቢከናወንና ቢሰራ ኖሮ ብዙ ነገሮች ሊቀረፉ የሚችሉበት መንገድ ይኖራል። ትንሽ ያበሳጫል። ዋናው ቁም ነገሩ ችግኞቹ ተተክሏል አድገው እንግዲህ ለምለመው ሀገራችንን የደን ስፋት እንደሚያሻሽሉ ተስፋ እናደርጋለን። በዛውም ግን ሪከርዱ የኛ ሆኖ ቢቀመጥ ኖሮ ምን ያህል የሚያስደስት ይሆናል። ሆነም ቀረ ይሄንን ካረግን መልሰን የማንደግብበት ምንም ምክንያት የለም። በዛ ምክንያት እንግዲህ ለዛ ቀን ለሌላ ጊዜ እንዘጋጅ ብለን እናሳስባለን። ስላዳመጣችሁ እናመሰግናለን። ለጊዜው የነበሩን አጭር ሁለት መረጃዎች እነዚህ ናቸው። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።